እሺ ተመልካቾቼ ተመልሼ መጥቻለሁ እንዳልኳችሁ ይሄን እንደ ክፍል 4 እንይዘዋለን ክፍል 1 ይሄንን ማምጣት ነበረ ክፍል 2 እቺን ሁለተኛዋን አዞርናት ክፍል 3 እንትን የሎ ክሮሱን ሰርተናል ማለት ነው አሁን ክፍል 4 ደግሞ የሚሆነው የመጨረሻው ፓርት ነው የሚመስለኝ ሳስበው ትይዩ ማድረግ አለብን አሁን ቢጫው ሆኖ እዚህ ጋር ቀይ ኮነ ከቀይ ጋር ሮዝ ከሆነ ከሮዝ ጋር ማድረግ አለብን አሁን እንደምታዩት እዚህ ጋር ነበር ሮዝ መምጣት የነበረበት አረንጓዴው እዚህ ነበር ሰማያዊው እዚህ ነበር ግን አሁን ዝብርቅርቅ ብለዋል እንደምታዩቸው ማለት ነው ስለዚህ አሁን ምንድነው እዚች ጋር እቺ ኮርነሯን ማየት ይተበቅብናል አሁን ኮርነሯ ባትመጣም ችግር የለውም በርግጥ አሁን እቺን ማምጣት ያስፈልጋል ማለት ነው አሁን ማና የመጡት እቺ ብቻ መጣለች ወይም ሊስተሽከረክሩት ሁለቱ መጥተዋል ማለት ነው ጎን ለጎን ያሉት መጥተዋል ማለት እዚህ ጋር ያሉት አልመጡም እንዳያችሁ ተዘበራርቋል ስለዚህ አሁን ምንድነው የምታረጉት የመጣውን ፓርት አሁን እቺና እቺ መርተዋላ እናንተ አሁን እዚህ ፍለፊት ናችሁ በዚህና በዚህ ነው የምታረጓቸው ማለት ነው የመጡትን ፓርቶች የተግባባ ነው አይደል አሁን በዚህ ጋር በፍለፊት ከሆነ እንኳን አሁን መጣ ብለን የምናስበው እንደዚህ እናዞረዋለን ማለት በዚህ ጋርና በዚህ ጋር ወይም አንዷ ብቻ ምናልባት እቺ ብቻ መጣልን ቢሆንም በኋላ በኩል ለምናረጋት ለመስራት እንዲመቸን ማለት ነው ተግባባን አይደል ስለዚህ አሁን ሁለቱ ስለመጣልንኛ አሁን ከኋላና ከጎን በቀኝ እጃችን በኩል እንይዘውና ምንድነው የምናደርገው ሌፍት እና ራይት አልጎሪዝም አይደለም በርግጥ ይሄ ዳይሬክሽን ብቻ ነው ቀላል ዳይሬክሽን እንዴት ነው የምታረጉት ወደ ላይ አንድ ወደዚህ አንድ ወደ ታች አንድ እንደገና ወደዚህ አንድ ከዛ ወደ ላይ አንድ ከዛ ወደዚህ ሁለቴ አንድ ሁለት ከዛ ወደ ታች ጨረስን ማለት አሁን ቼክ እናደርጋለን ቀይ ከቀይ አረንጓዴ ከአረንጓዴ ብርቱካንማ ይሄም ከዚህ ጋር መጥቷል አሁን ይሄን ጨረስን የቀረን ፓርት ምንድነው አሁን ምንድነው የምናደርገው ይሄ ከዚህ መጥቶልናል አሁን አያችሁ እንትኑ የሎ ክሮሱ እንደተጠበቀ ነው በቃ እቺ ብትመጣም ባትመጣም ምንም ችግር የለውም ብያችኋለሁ እንደቀደም አሁን ይሄን ዘግተናል አሁን የምናስበው ምንድነው ስለ ኮርነሮቹ ይሆናል ማለት ነው ኮርነሮቹ ናቸው መጨረሻ የውጤቱ መጨረሻ የሚሆኑት ማለት ኮርነሮቹ ተገለባብጠው ሲስተካከሉልን ዘጋን ማለት ነው የቀረን ይታያችኋል ብዙ ይደናል ኮርነር ብቻ ነው የቀረን ማለት ነው አሁን ኮርነር ለማስተካከል አሁን ኮርነር እንፈልጋለን መጀመሪያ አሁን ሰማያዊ ቀይ እቺ ከቢጫ ጋውና ማለት ነው ይሄም ሰማያዊ ቀይ ስለዚህ እቺ ኮርነር እዚህ ጋር ነው ቦታዋ ይሄን ደግሞ ዩቲዩብ እዚህ ጋር አያችሁት የተሳሳተ ቦታ ነው የመጣው እቺም የተሳሳተ ቦታ ነች እቺም የተሳሳተ ቦታ ነች ልክ የመጣችው እቺ ነች እንደምታዩት እቺ ልክ የመጣችው በቀኝ እጃችሁ እዚች አካባቢ ማቆየት ነው ማንንም ልክ ባይመጣ ምንም ችግር የለውም ከመጣች ግን እቺን እዚህ ጋር ብትይዟት ያፈጥንላችኋል ማለት ነው ጨዋታው ነው እዚህ ጋር ያልመጣው ላይ የምታረጉት ምንም ችግር የለውም በርግጥ ግን አሁን እቺ የመጣችበት ላይ እጃችሁን ታስቀምጥ ማለትም እሷን እዚህ ጋር ታረጓትና ምንድነው የምትቀጥሉት አሁንም ቀላል ዳይሬክሽን ነው ራይት እና ሌፍት አይደለም ይሄን በርግጥ ግን ቀላል ነው መጀመሪያ ምን ታረጋላችሁ ከላይ ይሁት አሁን እንደዚህ ነው እቺ ንጹሃን እዚህ ጋር ማለትም ልትመጣ የምትችለው እዚህ ጋር አዘጋጀናታ አንድ ወደዚያ ከዛ እቺ እንደዚህ ከዛ እቺን ወሰርናትን እንመልሳታለን ከዛ በዚህ ጋር ደግሞ እንመጣለን ወደ ላይ ከዛ እቺን ወደዚህ እንመልሳለን ከዛ እቺን ወደ ታች ከዛ እቺን ወደዚህ እንመልሳለን ከዛ እቺን ወደ ታች አሁን ፈልጉ እቺ ቦታዋ ነች አረንጓዴ በቀይ አያችሁ እቺን ቦታዋ ላይ መጣቻው እንደምታዩት አረንጓዴ ማን ቀይ እዚህ ጋር አረንጓዴ እዚህ ጋር ቢጫ እዚህ ላይ ነች እቺንም ይወት ብርቱካንም እዚህ ጋር አረንጓዴ እዚህ ጋር ቢጫውም እዚህ ላይ እቺኛዋ ሞልታለች ጭራሽ ቦታዋን ይዛለች አሁን ስለዚህ እቺና እቺን አሁን ኮርነር ማስተካከል ነው ይቀርው ይሄም በጣም ቀላል ነው አሁን ደግሞ ሌፍት አልጎሪዝም ነው ለዚህ የምትጠቀሙት ምንም ነገር የለም ሌላ እንዳያችሁት አሁን አንዳንዴ አራቱም
በርግጥ እዚያውን ኮርኖን ተጠብቃለች ልክ እንደዚህ እዚያውን ተስተካክለን ተቀምጠችዋ ሳትስተካከል ወይ ተገለባብጣ ግን የዚሁ ቦታ አካል ሆና ማለት ነው ትመጣ ትችላለች ይሄ ክሮስ ብቻ ልታዩ ትችላላችሁ ማለት ነው አንዳንዴ ደግሞ ሁለቱ ሊመጣ ይችላል አንዳንዱ ደግሞ ይሄና ይሄ ሊመጣና ይሄና ይሄ ብቻ ቦታ እንትን ተሽከርክሮ ሊቀመጥ ይችላል ስለዚህ ምን ነው የምታረጉት አሁን